ሰላም ሰላም ተመልካቾቻችን እንዴት ናችሁ? ሳምንታችሁ እንዴት አልፏል? ባላችሁበት ቦታ ሁሉ መልካሙን ሰላሙንና ጤናን እየተመኘንላችሁ ወደ ዛሬው ሰጉዳያችን እንገባለን። በዛሬው ዕለት አነቃቂ ነገር ይዘንላችሁ መጥተናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ምን ያህል ሰዎችን ታውቃላችሁ? ራእይ፣ ሐሳብ፣ ትልቅ የሥራ ዕድል አግኝተው ያን ሊወስዱ ሲሉ አይሆንም የሚል ቃል ያስቆማቸው። በሕይወታችሁ ውስጥ ማድረግ የፈለጋችሁትን ነገር ለማድረግ ውሳኔ ስትወስኑ ምን ጊዜም ቢሆን ይህን እወቁ። ምክንያቱም በብዙ ሁኔታዎች ቤተሰቦቻችሁ እና ጓደኞቻችሁ የእናንተን ራእይ፣ ሐሳብ አይጋሯችሁም። ከዛም አልፎ ከሐሳባችሁ እንድታፈነግጡና እንድትተውት ሊያደርጓችሁ የሚችሉ የመጀመሪያዎቹ ሰዎች ናቸው። ምንም ቢሆን ግን ይህን እወቁ፣ የማይታየውን ማየት የሚችል ብቻ ነው አይቻልም ተብሎ የሚታሰበውን የሚያደርገው። ለራሳቸው ህልም፣ ዓላማ የሌላቸው ሰዎች የሰውን ህልም የሚገሉ ናቸው። ይስቁባችኋል፣ በተለያዩ ስያሜዎችም ሊጠሯችሁ ይችላሉ። ምክንያቱም እነሱ ህልም ስለሌላቸው፣ እነሱ ማለምን ስለማይፈልጉ። ብዙ ሰዎች ያልሙና ያን ግባቸውን ከመምታታቸው በፊት ብዙ ጊዜ ሊጠራጠሩና ሊያቅማሙም ይችላሉ። በብዙ ሰዎች ዘንድ ተቀባይነትን ለማግኘት ስትሉ እንደ ማንኛውም ሰው መደበኛ እሆናለሁ ካላችሁ ያ የእናንተ ማንነት መሆኑ አይቀርም። ካላችሁ አቅም አንጻር ትንሽ የምታወጡ እና ሙሉ አቅማችሁን ያልተጠቀማችሁ እንደሆነ የዛኔ ያ ማንነታችሁ ላይ አንጸባራቂ ይሆናል። ስነ ልቦናችሁ እየተጎዳ ይመጣል። እናም እመኑኝ፣ ምንም ቢሆን ራሳችሁን በራሳችሁ የምትጎዱበት ባህሪ እንዲኖራችሁ አትፈልጉም። ለራሳችሁ ከፍታን መመኘት አለባችሁ። እናንተ ውስጥ ታላቅነት አለ። ከውጪ የሚመጣውን ተቃውሞ እና በውስጣችሁ የሚሰማችሁን የጥርጣሬ ስሜት ለይታችሁ እወቁ። እናም እንዲህ በሉ፣ ይሄንን አደርጋለሁ፣ ህልሜንም አሳካለሁ፣ እናም ማንም ቢሆን እንዲያቆመኝ አልፈቅድም። ቁራጥ መሆን አለባችሁ። ነዳጅ መስጠታችሁን ምንም ቢሆን አታቁሙ፣ በተአምር እንዳታቁሙ። መቼም ቢሆን ተስፋ አትቁረጡ። ማንም ቢሆን ከህልማችሁ፣ ከራእያችሁ፣ ከሐሳባችሁ እንዲያሰናክላችሁ አትፍቀዱ። ከፍ እያላችሁ በመጣችሁ ቁጥር አዳዲስ መሰናክሎች እናም አዳዲስ ፈተናዎች እንደሚያጋጥሟችሁ ቀድማችሁ ማወቅ አለባችሁ። እናም በየደረጃው የሚገኙትን መሰናክሎች እናንተን የበለጠ ትልቅ ፈተና ውስጥ አለመመቸትን፣ ፍርሃትን፣ ጥርጣሬን ሊያስከትሉ ይችላሉ። እነዚህ ፈተናዎች ጊዜያዊ እንደሆነ አውቃችሁ ማንም ቢሆን በዚህች ዓለም አልጋ በአልጋ ሆኖለት ስኬት ላይ የደረሰ እንደሌለም ማመን አለባችሁ። ስለዚህ ጉዟችሁን ቀጥሉ። እናም የበለጠ ሕይወታችሁን መመልከት ስትጀምሩ ዓላማችሁን ማሳካት እና ግባችሁ ላይ መድረስ እንዳለባችሁ ትገነዘባላችሁ። ምንም ቢሆን ይህን እወቁ፣ በጉዟችሁ ሂደት እናንተን የሚነቅፋችሁ ይኖራሉ። የእናንተን ህልም ሊረዱ የማይችሉ ብዙ ሰዎች ይኖራሉ። ነገር ግን እኔ እንዲህ ልበላችሁ፣ ማንም ቢሆን ከመስመራችሁ እንዲያወጣችሁ አትፍቀዱ። ማንም ቢሆን እስኪረዳችሁ ድረስ አትጠብቁ። ማንም ቢሆን ፍቃድ እንዲሰጣችሁ አትጠብቁ። ማንም ቢሆን ተነስቶ ቀጥል፣ ግፋ እንዲላችሁ አትጠብቁ። ይህ ሲባል ግን በጉዟችሁ ሂደት የሚተባበሯችሁን፣ የሚረዷችሁን አትስሙ ማለት አይደለም።
ምክንያቱም በዚህ ዓለም ጥቂት ሰዎች ናቸው ለእናንተ አሰበው ዓላማችሁ ላይ እንድትደርሱ የሚረዳችሁ። ባጭሩ እኔ ይያልኩ ያለሁት በሁለት እግራችሁ ቆማችሁ እንዲህ በሉ፣ ይህ የኔ ህልም ነው፣ ይህ የኔ ህይወት ነው፣ አጣፋንታዬ ነው፣ የምቆጣጠረው እኔ ብቻ ነኝ። ተመልካቾቻችን በዛሬው ያቀርብንላችሁ አነቃቂ ንግግር ይህንን ይመስል ነበር። ከዚህ በፊት የቻናላችን ቤተሰብ ካልነበሩ ቻናላችንን እንድትቀላቀሉ ስንል በቤተሰባችን ስም እየጠየቅናችሁ መቀጣይ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ። በቀጣይ በሌላ ክፍል እስከምንገናኝ ድረስ መልካም ጊዜ።